ቤታችን ውስጥ ስሞክ ዲቴክተር አለ። ይሄ ስሞክ ዲቴክተር ላይፋችንን ሴቭ ያደርገናል። ቤታችን ውስጥ ፋየር ከመጣ ወይ ተኝተን ካላወቅን ስሞኩ እዚህ ጋር ሲነካው ሴንሰር ስላለው ኖቲፊኬሽን የቢፒንግ ሳውንድ ይሰጠናል። ያንን ስሰማ ፋሚሊዎቻችን ይዘን እየሮጥን መውጣት እንችላለን። አንድ ነገር ማወቅ ያለብን ግን ሁል ጊዜ ባትሪው መቀየር አለበት። በባትሪው ስለሚሞት ባትሪው ሲሞት ስሞክ ዲቴክተሩ ኖቲፊኬሽን ይሰጣል። ዩዥሊ በየ3 ደቂቃ ወይ በየ5 ደቂቃ ቢፕ እያለ ሳውንድ ይሰጣቸዋል። ያንን ሳውንድ ከሰማችሁ ባትሪ መቀየር አለባችሁ። ባትሪውም ወይ 9 ቮልት ባትሪ አለ ወይ ደብል ኤ ባትሪ አለ። አዲስ ቤቶች ከሆኑ ከኤሌክትሪክ ዋየሩ ጋር የተያያዘ ነው። ስለዚህ ያንን ኖቲፊኬሽን ስትሰሙ ባትሪውን ቀይሩት። ላይፋችሁን ሴቭ ያደርጋቸዋል።